Bismillah, alhamdulillah, ve salatu ve selamu ala Resulillah. Güldü ündüm uçuş etuç. Gidiyi Allah subhanahu wa ta'ala bazihi korona virüsü, COVID-19 betebalo virüs Allah subhanahu wa ta'ala alemin yefettenen ev, alemin gudu yadirregen ev, la aynı bama ittay. Cigut Amerikik yuhone virüs hono. Gün alemin bamunu yaşıdenegete, alemin bamunu kankasikasi yaggede. يهونة تلك تأمر تلك الله سبحانه وتعالى آيات نو يعين علينا يهني الله سبحانه وتعالى تلك تأمر ألم بمولو مالت بمية شال ملكو يعلنيا فلات قرآن إلهم هول نقدر تقطع ترنا كنيا بلا إيمان ميلهم ما نم يعقدا حيل إلهم ما نم نيان يمشي دفن حيل إلهم يالو حيالا ميبالو أجراتو شيء يفكر بنبر وبت وقت الله سبحانه وتعالى سترج ميعسنيا شو كنا أنت بلا حيل علنا እንዲሁም በጣም እምንት እጅግ በጣም ዝቅ ባለ እጅግ በጣም ባነሰ ይላሉ እንግዲህ ባለሙያዎቹ ከጸጉር በጣም የቀጠነ ነው አሉ። የመቀጠኑን ብዛት ከጸጉር ከ2500 በታች በጣም የቀጠነ ያነሰ በሆነ ነገር ዓለምን አላህ ያስደነገጠና እጅ እያሰጠ ያለ ሁደት ላይ ያለ ነው። ታዲያ በዚህ ቫይረስ ጋር ተያይዞ ያው ሁላችንም ማለት ይቻላል ሰው በጣም ሰግቷል ፈርቷል ደንግጧል ሁሉም አይደለም ተራው ሰው ይቀርና ሀያላን ባይዎች በእውቀት መጥቀናል በቴክኖሎጂ መጥቀናል በመሰራ ኃይል መጥቀናል በሀብትም መጥቀናል ብሎ የሚሉት ሁሉ እጅ ሰጡበት ነው የፈሩበት የተደናበሩበት ወቅት ላይ ያለ ነው ግን ይህ በእንዲህ እንዳለ ሆኖ አማኝ የሆነ ሰው ሙስሊም የሆነ ሰው የአላህ ባሪያ የሆነ ሰው ግን እንዲህ አይነቱን ክስተት እንዲህ አይነቱን ሁኔታ እንዴት ነው ማሳለፍ አለበት በምን መንፈስ ላይ ሆኖ ነው ይህን ማስተናገድ አለበት የሚለውን ነው መጥቀስ የፈለኩት ናም الله سبحانه وتعالى يهون البلاس يا متى يهون الشجر يا متى كأتجو كجونو خير على فإن مع العسر يسرى كشجر وسط خير على بمطفو نجر بشجر بصل بتجس كصلة فنو خير على الله سبحانه وتعالى بيقول وبشر الصابرين على يم تجستن يوتشن صبرن يوتشن يم سرات بلاتشو عيزواتشو بلاتشو إلى الله سبحانه وتعالى سلزي ودون مجهدوش بيتين يوم ألم لا يلاتشو بزيبا فيروس يتهازاتشون كلاتشو ይህን ቫይረስ አሁን ባሁን ይዘናል ይያላችሁ የምትሰጉም ካላችሁ አብሹ መደናገጥ የለብን ግራ መጋባት የለብንም እስላም ባዘዘን መሰረት ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት ግመሊቷን አግመልህን አስረህ በአላህ ተመካ እንዳሉት ሰበቦቹን አድርሰን የመከላከል ሰበቡን አድርሰን በአላህ ነው መመካት አለብን እንጂ መደናገጥ መደናብር የለብንም ምንድነው መደናገጥ ምንድነው መደናብር ሱብሃንአላህ ዲ በአላህ ያመን الله يالو يالالو ايدر سبنم الله يالو ايقرم ايان ايامن بدون مدناغت على بنا بفيصو مدناغت غرام مقابات يلبن صبر ادرغن تغست ادرغن لتشال خير نو ان الله يمطاو لتشال خير نو بنو متطبق على بن بزي بشتا تيزر فان بنموت يا شهيدنتن اجر من ناغنيو نبي صلى الله عليه وسلم يي بشتا ورشين بشتا اندسو غتمو درسوبت صبر ادرغو تغست ادرغو بشتاو بتزابا بتزامتبت اكبابي لاي هولو ቤቱ ሙስሊም ሆኖ በሰብር በትዕግስት በኢማን በአላህ ተወክሎ ይበሽታ በዚህ በሽታ ቢሞት የሸሂድነትን አጅር ያገኛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መደናገጥ የለብንም ግራ መጋባት የለብንም። እንደውም ባለሙያዎች የሚናገሩት ምንድነው ይህ በሽታ በጣም የሚያጠቃው ማንን ነው የበሽታን የመቋቋም አቅሙ ደካማ የሆነ ሰው ካገኘ በጣም ያጠቃል ይላሉ። በሽታን የመቋቋምን አቅም ከሚያዳክሙ ነገሮች ደግሞ አንደኛው መደናበር ነው ግራ መጋባት መፍራት መደንገጥ ነውና አረ እንዴት ይሆናል ሱብሃንአላህ በአላህ አመነሰው ሙእሚን የሆነ ሰው እንዴት ይደናገጣል ያ اخي ሱብሃንአላህ ምን ፈራው አላህ ነው ምን ከጅለው አላህ ነው ተወኩላችን በአላህ ነን እንጂ በአስባቦች አይደለም። የህክምና ባለሙያዎች ሰበቡን ለማድረስ ለመከላከል ይሆናል ያሉትን ነገር በሙሉ እየተገበር ግን ዋናው መከላከያችን አላህ ነው ዋናው መከላከያችን ዱዓ ነው እንጂ መደናገጥ ግራ መጋባት ይላል። አብሽሩ ፈታ ዘናበሉ ተወኩል ማድረግ ተወኩል ይትጓ ነው ታዲያ እንዴ መደናገጥ ግራ መጋባት ከሆነ ተወኩል ይትጓ ነው። ስለዚህ አብሽሩ በአላህ እንመካ ለኸይር ነው አላህ ይናመጣው ወበሽር ሳቢን ነው አላህ ትዕግስተኞችን ሰብረኞችን የምስራች ብሎ ብሏል። በሰብር በትዕግስት አስባቡን ያደረስን በአላህ መመካት አለብን እንጂ መደናገጥ መደናበር የለብን ይላለው በሰማነው ምስራ ሰው አላህ ድርገን አብሽሩ ኢንሻአላህ ለኸይር ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።